ኢየሱስ ክርስቶስ የተባረከ ይሁን። የፊታችን አርብ አገለግላለሁ። እግዚአብሔር አስደናቂ ነገር ያደርጋል። በመስራቅ አካባቢ ያላችሁ ሁላችሁንም ጋብዣችኋለሁ። በኢየሱስ ክርስቶስ ስም ተአምራት ይሆናል። ሁላችሁም ተጋብዛችኋል። አሜን። ጌታ ይባረክ። ድንቅ የሆነ የተንቢት የፈውስና ነጻ የመውጣት ዘመቻ አርብ ሐምሌ 8 በድሬዳዋ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋርንትና አሰራርን ለመደምሰስና ቀንብርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። አንተ ግን የበርሃው ነው ዋናው ነው። ኦኬ ያዘው። ምን አረካት? መሄጃ የለም ታጥሯል። ኦኬ ሰዓት አልቋል፣ ሰዓት አልቋል። ፍሪ ፍሪ ሂት ሂት ልቀቃትና አሁን ፍሪ ያንተ ናት እና ልተውልህ ፍሪ። አርብ ሐምሌ 8 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ በመተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍርት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ